ጠቅላይ ሚኒስትር አብይ አህመድ ከደቡብ ኢትዮጵያ፣ ደቡብ ምዕራብ ሲዳማና ማዕከላዊ ኢትዮጵያ ክልሎች ከተወጣጡ ተወካዮች ጋር ተወያይተዋል። በውይይቱ የየአካባቢው ህዝባቸውን ወክለው የመጡት የየክልሎቹ ተሳታፊዎችም በከተማዋም ብሎም በሌሎች የሀገሪቱ ክልሎች በተሰሩ የልማት ስራዎች መደሰታቸውን ያነሱ ሲሆን የህዝቦችን ራስን በራስ የማስተዳደር ጥያቄን በመመለስ ረገድ የሚበረታታ ስራ መሰራቱን አንስተዋል። ቢቀረፉ ያሏቸውን በመሰረተ ልማት እንዲሁም በክልሎቹ ተፈጥሯዊና ሰው ሰራሽ ሀብቶችን በማልማትና መጠቀም ላይ ያተኮሩ ጥያቄዎችን አንስተውም በጠቅላይ ሚኒስትሩ ምላሽ ተሰጥቶባቸዋል። ለዓለም የሚበቃ ቀርካ አለን። አንድ ፋብሪካ ቢቋቋም ወረቀት ሊሆን ይችላል። ይሄ ምንድነው? በየሆቴል ቤቱ ምግብ ስንበላ የሚሰጠን ስንጥር ሊሆን ሌላ አላውቅም ቴክኒኩን። ብቻ አንድ ትልቅ ግዙፍ ፋብሪካ ለዳውሮ ብለው ቢያስቡ ለተባለው አሶሳም ሌላም ቦታ አለ። ብዙ ነገር እየሞከርን ነው። ጊዜው ሲደርስ ይሆናል። እሱ አባቴ አንስቴ በይቀልቀሃው ጉዳይ ከሆሳና ስልጤ ጉራገን የሚያሻግር ወደ የሚወስድ ጊቤ ወንዝ አለ። እሱ ብቻ ነው ያገደውና በዛ በኩል ከዚህ ቀደምም ኔትወርክ መንገድ እየተባለ ይወራ ነበረ። እንዲሁም በመንግስትም ይቅድ ተይዘዋል። እሱ ታስቦም ካለ እንደው ቢጀመር ሰፊ የመንገድ ችግር ያለበት ማዕከላዊ ኢትዮጵያ በተለይ ከሞርሲጦ እስከ የም ድረስ ያለው መንገድ ዞረን ነው የምንሄደው ማለት 200 ምናምን ኪሎ ሜትር ነው የሚኬደው። በድምሩ መንገድ ያላችሁት በሙሉ በጊዜ ሂደት ውስጥ መመለስ አለበት። ጥያቄ የለው፣ መንገድ ያስፈልገናል። ገና ኢትዮጵያ ከመቶ ሺህ ኪሎ ሜትር በላይ ያስፈልጋታል መንገድ። አብዛኛው የልማት ጥያቄ የሁሉም ክልል ፕሬዝዳንቶች እዚህ ስላሉ፣ ሚኒስትሮች ስላሉ ይዘናቸዋል። አንዳንዶቹም በእቅዳችን ውስጥ እንዴት እንደምናያቸው እንወያያለን። ከኑሮ ውድነት እንዲሁም የወጣቶችን ተጠቃሚነት ከማረጋገጥ አንጻር ለተነሱ ጥያቄዎች ማብራሪያ የሰጡት ጠቅላይ ሚኒስትሩ ገበያ ለማረጋጋት ምርትና ምርታማነትን ማሳደግ ላይ መተኮሩን አንስተዋል። መሰረታዊ ሸቀጦች ላይም ልዩ አዋጅ፣ ልዩ የመንግስት ጥበቃና ከለላ ያስፈልጋቸዋል። አሁንም ቢሆን ኑሮ ውድነትን ማረጋጋት የሚችለው መሰረታዊ የሆኑ ሸቀጦችን ወደ ሸማቾች ስናስገባና ሸማቾችን በፋይናንስ እንደግፋቸው ነው። ይሄ የሚፈታው በማምረት ብቻ ነው። ሌላ መንገድ የለውም። ቲማቲም ውድ ነበረ፣ አመረታችሁ። አሁን ገበያ ላይ ያለውን ለውጥ ተመልከቱ። ሽንኩርት ችግር ነበር፣ ጎመን ችግር ነበር። ተመልከቱ እንዴት ገበያውን እያቀዛቀዘው እንደሆነ። አሁን ማስቀጠል አለብን በሁሉም ምርቶች። ይሄን በተለይ ሌማት ላይ ዶሮ፣ እንቁላል፣ ወተት፣ ስጋ የጀመርናቸው ስራዎች በጣም በጣም ወሳኝ ናቸው። መንግስት በሀገሪቱ ከሰላም መደፍረስ ጋር የሚነሱ ችግሮችን ለመፍታት ሀገራዊ ምክክር ኮሚሽንን በማቋቋም ሰላም ለማስፈን የሚያደርገው ጥረት የሚደገፍ መሆኑንም ነው ተወያዮቹ ያነሱት። ለአብዛኛው ጉዳቶቻችን፣ ጥፋቶቻችን እኛው ኢትዮጵያውያንን ምን እስከሚሆን እስከ መቼ ነው የምንጠብቀው? በእውነት ቆም ብለን አስበን ወደ ቀልባችን ወደ ልባችን ተመልሰን ማንም ሊመክረን የሚመጣ የለምና እስከ ሰፈርተኝነቱን ከብሔር አክራሪነቱን ወጥተን መንግስትም ጠንካራ አመራር ውሳኔም ሰጥቶበት ይሄን ነገር ትልቅ ትኩረት ቢሰጠው የሰላም ጉዳይ፣ የአንድነት ጉዳይ፣ የሀገሪቱ መጻኢ ብሔራዊነት ጉዳይና በአጠቃላይ የእድገቷን ጉዳይ የሚገዳደሩ አሉ። ውጭ ብንወጣ በምሽት ብንሄድ ምንም ሰላማችን የሚያደፈርስ ነገር በኮንታ ላይ የለም፣ በዞናችን በአጠቃላይ የለም። ነገር ግን በሌላ አካባቢ በኢትዮጵያ ላይ ያለው ሰላም ቢጠበቅ የእኛም ሰላም እንደተጠበቀ ነው። ይሄ እርስ በርስ ያለው መቃቃርና መነታረክ ብለን ሁልጊዜ ለምናለቅሰው ልማት ጉዳይ ከፍተኛ ሰንኮፉ እሱ ነው። ሰላም ፈላጊ ነኝ የሚለው ሰላም የሚያደፈርሰውን ኃይል ይደብቃል። ደብቆ መንግስት ወይ ሰላሜን አምጣ ይላል። ሰላም ያለውማ አንተ ጓዳ የደበከውን ሰላም አደፍራሽ ስታወጣ ይመጣል። ሌላ መንገድ የለውም። እንነጋገር ያላችሁት ጉዳይ በጣም ትክክለኛ ሀሳብ ነው። የሁል ጊዜ ልመናችን ሰላም ያስፈልጋል ለኢትዮጵያ፣ ውይይት ያስፈልጋል ለኢትዮጵያ። እኛ ለዚህ ክፍት ነን። አሁን ላይ ኢትዮጵያን እየገጠሟት ያሉ ፈተናዎች ይበልጥ እየጠነከረች እንድትሄድ የሚያደርጓት እንጂ የሚያዳክሟት አይደሉም ያሉት ጠቅላይ ሚኒስትሩ ፈተናዎችን ተቋቁማ ወደፊት ትሻገራለችም ብለዋል። ኢትዮጵያ ትበለጽጋለች። የኢትዮጵያ አንድነት ይጠበቃል። ኢትዮጵያን እየገጠሟት ያሉ ፈተናዎች ይበልጥ እየበረታች፣ እየጠነከረች፣ እየጠራች እንድትሄድ የሚያደርግ እንጂ የሚያዳክም አይደለም።
የየክልሎቹ የስራ ኃላፊዎችም የህዝቡን የልማት ጥያቄ ለመመለስ መትጋት አለባቸው ብለዋል።